ከቅርብ ጊዜ ወዲህ የከተማ ግብርና በመንግስት ደረጃ ትኩረት ተሰጥቶት በከተሞች እየተተገበረ የሚገኝ መሆኑን እያስተዋልን ሲሆን የአዲስ አበባ ከተማ አስተዳደርም የከተማዋን ማህበረሰብ ከግብርና ስራ ጋር በማስተዋወቅ የመደገፍ ስራዎች እየሰራው ይገኛል ብሎናል። ከነዚህ ውስጥ በከተማዋ በምግብ ዋስትናና ልማታዊ ሴፍትኔት ፕሮጀክት የተመረጡና በዝቅተኛ የኑሮ ደረጃ የሚገኙ የማህበረሰብ ክፍሎችን በከተማ ግብርና ስራ ላይ በማሰማራት ተጠቃሚ እንዲሆኑ እያደረኩኝ ነው ብሎናል የከተማ አስተዳደሩ የምግብ ዋስትናና ልማታዊ ሴፍትኔት ኤጀንሲ። እኛም የስራ እየተሰራባቸው ከሚገኙ የከተማዋ አካባቢዎች ውስጥ ወደ ኮልፌ ቀራኒዮ ክፍለ ከተማ ቅንተን በዚህ ስራ ላይ የተሰማሩ ዜጎችን እንቅስቃሴ ተመልክተናል። ባልደረባችን ኢየሩሳሌም ዳንኤል እንደሚከተለው አዘጋጅቷለች። ወይዘሮ አኒታ አዳነና የስራ አጋሮቿ በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 13 ነዋሪ ሲሆኑ ጥቂት ለማይባል ጊዜ ስራ እንዳልነበራቸው ይናገራሉ። ታዲያ አሁን ላይ በክፍለ ከተማው የምግብ ዋስትናና ልማታዊ ሴፍትኔት ፕሮጀክት አማካይነት ተደራጅተው በከተማ ግብርና ላይ በመሰማራታቸው ተጠቃሚ ሆነናል ይላሉ። እዚህ ከገባው በኋላ ብዙ ነገሮች ጥቅሞችን አግኝቼበታለሁ። ግን ግብርና ለኔ ብዙ አዲስም አይደለም። በግቢው ውስጥ ከድሮም ጀምሮ ሰራለሁ። በየአመቱ እማጣው ነገር የለም። ማሳዬ ላይ፣ ጓሮዬ ላይ ከእንደዚህ አልፎ እንደውም ወደ ፖም፣ አቮካዶ ሁሉ ነገሮች የተለያዩ ነገሮች ነበሩ። ገበያ ወጥተን ምንገዛ አልነበር ነው። አሁን ትንሽ ያው የኑሮ ሁኔታ ቤቶች እየተሰሩ ምናምን ጠፋ እንጂ ነበረ አውቃለሁኝ። ስለዚህ አሁንም እየሰራሁበት ነው። ልክ እዚህ ጋር እንደምሰራው ግቢ ውስጥም አለ ሰራለሁኝና ግን ያሰራል ለውጦችን አይቼበታለሁ። እንዴት ተሰርቶ እንዴት ውጤታማ ይሆናል? በፊት ሰርተን ለራሳችን ነው ምን መገበው። አሁን ግን እንዴት ተስፋፍቶ ወደ ሽያጭ እናውጣ የሚለውን ነገር ቤት ውስጥ እየሰራሁበት ነው ያለሁት። አሁን ይሄ ስራ ስንጀምር ሰው ሁሉ እየሳቀብን ነበር። ምን ታገኛላችሁ ምን ይጠቅማል እየተባለ ነበር። ያው ሜዳ ማዶ እንደምታዩት ምንም ነገር የለም። ይሄ ሁሉ ድንጋ በሰው ጉልበትና በእንትን ቆፍረን ዛሬ እግዚአብሔር ይመስገን ይሄ ማታችንን እኔ በጣም በጣም ደስተኛ ነኝ። ሁለተኛ ደግሞ ቆጥባ ቆጥበናል። መንግስት ባስቀመጠው 20% በየቆጠብ ቤታችንን በጣም እየተሻሻል ዳቦ እንበላለን። መጀመሪያ ታቢ ሰፈር ላይ ጽዳት ነበር እንሰራ። ሰፈር ላይ ጽዳት እየሰራን ደግሞ በጣም የቆሸሹ ቦታዎች ነበሩ። አካባቢ የተበከሉ ቆሻሻ የሚጣልባቸው ከብቶች ተረፈ ምርት እንኳን የሚጣልባቸው ቦታዎች ነበሩ። እነዛ ቦታ አጽድተን ወደ አበባ ለውጠን ግሪን አድርገናቸዋል መጀመሪያ። ከዛ በኋላ ደግሞ ቀጣይ እዛ አካባቢ ከለወጥን ቀጠናችን ከለወጥን በኋላ ደግሞ ወደዚህ መተን ያው እንደምታዩት የነበረው እዚህ አካባቢ ደግሞ የነበረው ነገር ቆሻሻ የሚጣልበት መጥፎ አካባቢ ነበር የነበረው እና ዛሬ እንደምታይ ተለውጦ ነው ያለው። የከተማ ልማታዊ ሴፍትኔት ፕሮግራም አላማው በዝቅተኛ የኑሮ ደረጃ የሚገኙ የማህበረሰብ ክፍሎችን በመለየት ራስን ማስቻል ሲሆን በዚህ መሰረት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 13 ነዋሪ የሆኑና በዝቅተኛ የኑሮ ደረጃ የሚገኙ ወደ 1133 ቤተሰቦችን በመለየት እንደነ ወይዘሮ አኒታ ሁሉ በግብርና ስራ ተሰማርተው እንዲጠቀሙ እየተሰራ እንደሚገኝ ሰምተናል። የከተማውን ጽዳት እና አካባቢ ያሉን ነገሮች ተሰርተው የሚሰጣቸው ደሞዝ አለ ወይ ደሞ ድጎማ አለ። እሱን ተጠቅሞ ከሚያገኙት ደሞዝ ደግሞ 20% ቆጥበው በኋላ ላይ የሚሰጣቸው ጋራንት አለ። ወደ 500 የአሜሪካን ዶላር ይሰጣቸዋል። እሱ መጀመሪያ ላይ ተሰብስቦ የተለያዩ ዘርፎች መርጠው በተመረጡ ዘርፎች ላይ ደግሞ ሌላ ብድርም ተሰጥቷቸው ወደ ቢዝነስ ዓለም ገብቶ ህይወታቸውን የሚቀይሩበት ሲስተም ነው የነበረው ማለት ነው። እኛ ግን ባገኘን አጋጣሚ እድል ሆኖ በወረዳችን ላይ ያለው ሰፊ መሬት ጠይቀን ለምን የነዚህን ሰዎች ጉልበት ተጠቅመን ይሄን ወደ ልማት ቀይረን ከዚህ የሚገኘው ገቢ ደግሞ ተጨማሪ ገቢ ህይወታቸውን በአጭር ጊዜ የሚያሻሽሉበት መንገድ ለምን አንሰራም ብለን ተወያየን። ስለዚህ ይሄንን መጀመሪያ ጠይቀን አጥረን ወደ ሊማቱ እንዲገባ ተደረገ። ወደ ወረዳው ባቀናንበት ወቅት እንደሰማነው በዚህ ወረዳ በ35000 ካሬ ሜትር መሬት ላይ የተለያዩ የአትክልት አይነቶች የሚመረቱ ሲሆን ምርቶቹም ከራሳቸው ፍጆታ አልፈው ለገበያ የሚቀርቡበት ሁኔታ ለማመቻቸት መታሰቡን ለማወቅ ችለናል። ከዚህ አልፎም በአካባቢው ከምርት ማምረት ጎን ለጎን የአፈርና ውሃ ጥበቃ ስራዎች በመስራት ላይ መሆናቸውን ተዝበናል። የገበያውን ሁኔታን በተመለከተ እነሱ አሁን መጀመሪያ ለራሳቸው ፍጆታ የሚያውሉበት መንገድ አለ። መጀመሪያ
ሲተርፍ ደግሞ ይተርፋል ብለን እናስባለን። ሲተርፍ ደግሞ ለከተማው ህዝብ ያቀርባሉ። ከተማው ህዝብ በተለይ በአሁኑ ጊዜ በኮቪድ-19 ወረርሽኝ ጊዜ በጣም በብዛት የምንጠቀምበት ለከተማው ህዝብ የምናቀርብበት የምግብ አቅርቦትም ሊሆን ይችላል ማለት ነው። ስለዚህ እዚህ አካባቢ ስራ ከመስራት በፊት ይሄኛውን ስራ መስራት ስላለብን ባለን ሰዎች ጉልበት እንደ ወረዳው ከ1125 ሰዎች አባወራና ማወራ የሚሆኑ አለን። የነዚህን ሰዎች ጉልበት ተጠቅመን ባሉ አካባቢ ጸጋዎች ተጠቅመን አፈርና ውሃ ጥበቃ በደንብ ለማስራት ይህንን አሰባሰብ። ከዛ ይሄኛው በክፍለ ከተማ ነው የቀረበልን። ሌሎች በእኛ ሰው ጉልበት ነው። እኛ ተነሳሽነቱ ብዙ ሰው አለን፣ ጉልበት አለን። ይህንን ሰው ጉልበት ደግሞ ተጠቅመን ህይወታችን ማሻሻል አለብን ብለን ስለተነሳንበት መጀመሪያ ይህን ሰርተናል። ታዲያ ይህን መሰሉ ስራ ከክፍለ ከተማ ወረዳ 13 ባለፈ በሌሎቹ የክፍለ ከተማ አካባቢዎችስ በምን መልኩ እየተሰራ ነው? በእነዚህ አካባቢዎችስ ምን ያህል የከተማ ግብርና ስራ ተጠቃሚዎች አሉ ስንልም ጠይቀናል። ያው በክፍለ ከተማችን በከተማ ግብርና ስራ ላይ ሰፋ አድርገን እየሰራን ያለ ነው። ያው የምግብ ዋስትናና ልማት ሴፍትኔት ስትራቴጂ ሲወጣ በአምስት ዘርፎች ላይ ነው እንድንሰራ የሚፈቀደው። ከነዛ አምስት ዘርፎች ደግሞ አንዱ የከተማ ግብርና ነው። ስለዚህ እነ የከተማ ግብርና በአሁኑ ሰዓት ክረምቱንም ያለው ወቅታዊ ሁኔታውን መነሻ አድርገን ሰፋ አድርገን እየሰራን ያለንበት ውጤት ነው ያለው። እንደ ክፍለ ከተማችን በአሁኑ ሰዓት ከ10.6 ካሬ በላይ ቦታዎች በከተማ ግብርና እየተሸፈኑና እየተዘጋጁ ለከተማ ግብርና ያሉበት ሂደት ነው ያለው። እንግዲህ እስካሁን ተሳታፊያችን 15032 ማወራና አባወራ ነው። በቤተሰብ ደረጃ ጠቅላላ በእነዚህ ስር ያለውን ቤተሰብ ስንወስድ ደግሞ 52994 ሰው ተጠቃሚ የሚሆንበት ሂደት አለ በእኛ ፕሮግራም። ከዚህ ጎን ለጎን ወቅቱ የኮሮና ቫይረስ በከተማዋ ብሎም በመላው አገሪቱ እየተስፋፋ ያለበት እንደመሆኑ ከዚህ የከተማ ግብርና ስራ ጋር ተያይዞ እየተወሰዱ ያሉ ጥንቃቄ እርምጃዎችስ ምን ይመስላሉ የሚለውን ለኃላፊው አንስተንላቸው ተከታዩ ምላሽ ሰጥተውናል። ሰው ራሱን እንዴት መጠበቅ እንዳለበት ግንዛቤ መፍጠር ነው አንደኛው ስራ የሰራ ነው። በሁለተኛነት ደግሞ የሰራ ነው አቅማችን የፈቀደውን ያህል የተወሰነ የሳሙና መታጠቢያ ሊሆኑ ያገለግሉ የሚችሉ ሳሙና በነፍስ ወከፍ ለእያንዳንዱ ተጠቃሚ መስጠት ነው። ከዛ ውጭ ግን እዚህ ሳይት ላይ መግባት ያለባቸውን ሰዎች መመጠን ነው። አሁን እዚህ ሳይት ላይ መግባት ያለበት ሰው ይታወቃል። ሁሉም ሰው አይመጣም። ዛሬ መምጣት ያለበት ሰው አምስት ከሆነ አምስቱ መጥቶ ስራውን ሰርቶ ይሄዳል። ለገ ደግሞ አምስት ሰው መምጣት ካለበት መጥቶ ስራውን ሰርቶ ይሄዳል። በዚህ መልክ ሰው እንዳይበዛና ተራርቆ ሊሰራ የሚችልበትን ሂደት ለማድረግ ነው እየሄድንበት ያለ ነው።